እኔ አበበ መሸሻ ወርቄ ይባላለሁ። ጋሽ ብሩ አጎቴ ነው። ሰላም ነው የተወለድኩት። አገረ ሰላም ተወልደዋል? አገረ ሰላም ከልጃዝማች ባላ አባቴ ሄደው እዛ ነው የተወለድኩት። እድገትህም አገረ ሰላም ነው? እድገቴ በአገረ ሰላም ሳይሆን አገረ ሰላም ሰው ልጄ በኋላ ክቡር ደጃዝማች ባልቻ ወደ አገረ ሰላም ከተመለሱ በኋላ አገር ቤት ነው ያደግኩኝ። እሺ፣ ኦኬ። እርሶ በተለይ አሁን ከእርሶ ጋር ልዋ የሚፈልገው ስለ ደጃዝማች ባልቻ አባ ነፍሶ የህይወት ታሪክ ባጭሩ፣ ደጃዝማች ባልቻ አባ ነፍሶ ማን ነበሩ፣ የትስ ተወለዱ፣ እድገታቸውስ እንዴት ነበረ የሚለውን ከሚያስታውሱት ከማህደሮ ቢነግሩን። ደጃዝማች ባልቻ የት ነው የተወለዱት? የት ነው ያደጉት? እርሶ የሚያውቁትን ያክል ይንገሩን። ደጃዝማች ባልቻ ያደጉት በራስ መኮንን ራስ መኮንን ቤት ያደጉት። አጼ ምኒልክ ቤት አይደለም እንዴ? አጼ ምኒልክ ቤት ያደጉት። ከዛ አድገው አጼ ምኒልክ የሄዱበት ምክንያት አለ። ከራስ መኮንን ጋር አብረው ሄዱ። ከራስ መኮንን ጋር ሄደው አጼ ምኒልክ ቤት ሲሄዱ አጼ ምኒልክን ይህ ልጅ ስጠኝ ብለው ጠየቋቸው። እኔ ይህ ልጅ በደንብ አድርጌ አስተምሬ ጠብቄ ክርስትና አንስቼ ማለት አሳድጌ አስተምሬ ያሳደግኩት ልጅ ያገለግለኛል በማለት እሱን ብቻ ነው እኔን የምተማመነው አሏቸው ብሏቸው። እኔም እኮ እንደዚሁ አለሱ ምንም የሚረዳኝ ሰው የለኝም። ለዚህ ብዬ ያሳደግኩት ነው። ነገር ግን ሌላ ሰው የለኝም አሏቸው። ራስ መኮንን ብሏቸው አጼ ምኒልክ አንተ አታጣም እና ታገኛለህ። እኔ የሚረዳኝ ሰው የለም እና እንዲረዳኝ እንትን እላለሁ ስጠኝ አሉ። አይ እሺ ግቴ፣ እርሶ ካሉ ከእርሶ የሚበልጥ ምን ማለት ምን ሊኖር ይችላል ብለው አሏቸው። በዚህ ምክንያት ከደጃዝማች ባልቻ ነጥለው ከራስ መኮንን ነጥለው ወደ አጼ ምኒልክ ወሰዷቸው። ወደ አጼ ምኒልክ አገቧቸው እና አጼ ምኒልክም ትምህርታቸውን እና ሁኔታቸውን በመመልከት በጣም ተደስተው የግቢ ዋና አሽከር ዋና አስከርካይ በጅሮንድ አደረጓቸው። በጅሮንድ ባልቻ ብለው ሰይመው የግቢ ዋና ዙሪያ ኃላፊ ለሁሉም ነገር ለደጃዝማች ባልቻ አስረከቧቸው። ደጃዝማች ባልቻ በጅሮንድ ባልቻ ተብለው ግቢያቸውን ዙሪያ በሙሉ ጠባቂ ዋና ሆኑ። ከዚያም በኋላ ግን እንዲሁ ሲኖሩ ደጃዝማች ባልቻ መገኘታቸውን በአጼ ምኒልክ ቤት ውስጥ ታወቁ። ሲታወቁ አጎታቸውን ዋቄ ሮባን እና አሁን ግራዝማች ገዳ የተባሉትን የኔን አያት አባት ይዘው ሄደው መጥተው አገኟቸው እና እልልታ አደረጉ። ከዚያ ታወቋቸው የባልቻ ባልቻ ተገኘ። አጼ ምኒልክ ቤት ላይ ታወቀ ባልቻ
በጅሎን ባልቻ ተብሎ አጼ ምኒልክ ቤት ተገኘ ተባለና ለሀገራችን ሁሉ እልልታውን ይዘው ገቡ። የኔ አባትና የስተውራሪ ወንድ አሊቅ አባት ዋቄ ሮባ እልልታውን ይዘው ገቡ። በጅሮድ ባልቻ ተብሎ ተገኘ ተብሎ እልልታ ባለ በሀገራችን ላይ እንደዚህ ያለ ደጃዞች ባልቻ ቤተዘመድ ጋር መገኘት የተገኙት ወንድሞቻቸው ስንት ናቸው? ደራሽ ባልቻ ወንድማቸው ተውራሪ ገብረ መድህን፣ ተውራሪ ሳህል ሚካኤል፣ ተውራሪ ሳህል ሚካኤል፣ ተውራሪ ወልደ ጻድቅ፣ ተውራሪ ወልደ ጻድቅ በሀገራችን ደንብ በነበረው ሴራ አያታቸው ከዋቄ የተገኙ ናቸው። ታስለዋሉ ነው እነ ፊታውራሪ ገብረ መድን፣ ፊታውራሪ ሳለ ሚካኤል፣ ፊታውራሪ ወልደ ጻዲቅ ማዕረግ የተሰጣቸው እና ምን ነበረ የስራ ድርሻቸው ቢያስታውሱ? እንደ ደጃማች ባልቻ አባ ነፍሶ የታሪክ የሰሩት ለሀገር ውለታ አለ ያስታውሳሉ? አሁን ፊታውራሪ ሳለ ሚካኤል ብለሃል፣ ፊታውራሪ ገብረ መድን ብለሃል እና እነዚህ ፊታውራሪ ወልደ ጻዲቅ ብለሃል እና እነዚህ ሰዎች ለሀገር ያደረጉትን ውለታ ታስታውሳለህ ወይ ነው ማለት። ከወንድማቸው ከደጃዝማች ባልቻ አንድ ቀንም ሳይለዩ አብረው ማለት ያደጉና አብረው ኖሩ ናቸው። ሁላቸው ማዕረግ ያገኙት ከደጃዝማች ባልቻ ነው። ደጃዝማች ስር ሆነው ሲስተዳደሩ ትዕዛዝ ይሰጣቸው የነበረውም ከደጃዝማች ነው ባልቻ ነው። ደጃዝማች ባልቻ ናቸው የሰጧቸው። እሺ፣ ትዕዛዝ የጦር ትዕዛዝ ሲመጣ፣ የዘመቻ ትዕዛዝ ሲመጣ፣ ሁሉም ነገር በማናቸው ከደጃዝማች ባልቻ ጋር አይለዩ ነው። ጥሩ። ነገር ግን ፊታውራሪ ገብረ ፊታውራሪ ገብረ መድህን ግን ያው አብረው ሲቀመጡ በሰገሌ ጦርነት ላይ በሞት ተለዩ። በዘመቻው ላይ ከሀገረ ሰላም ተነስተው በፈረስ ግባ ተብለው ከሀገረ ሰላም በፈረስ ተነስተው በአራት ቀናቸው አዲስ አበባ ገብተው ለጦርነት በቁ። እዛው እንደገቡ አለፉ ወደ ጦርነቱ ሞቱ። እሳቸው ሴቶች እህቶች አሉ ነበሯቸው ወይ? ደጃዝማች ባልቻ? አዎ። እሺ፣ ማን ይባላሉ? ስማቸውን ታስታውሳለህ? እማሆይ አስካለ ይባላሉ። እማሆይ አስካለ፣ እማሆይ አስካለ፣ ይቶት አስካለ፣ ይቶት አስካለ። እማሆይ እሺ። ደሞስ ሌላ አለ? ሌላ የለም፣ የለም። እዚህ ሀገር ላይ በሚኖሩባቸው ሀገር ላይ ቀጥል። በደንብ ገብቶሃል ጋሼ? በደንብ ገብቶሃል? የትውልድ ሀገራች ቦታቸው ያደጉበት ቦታ የትውልድ ሀገራቸው አገምጃ ቀኝራ በሚባል ቦታ ላይ ነው ተወልደው ያደጉት የተወለዱት። አረጋቸው የዘር አረጋቸው ምንድን ነው? የዘር አረጋቸው የሁላችን ባጠቃሎ አገምጃ ነው የሚባለው። እሺ፣ አገምጃ ቀኝራ ነው የሚባለው ቦታው ነው። እሺ፣ ቦታው አዎ፣ የተወለዱበትም ያደጉበትም። አገምጃ የኦሮሞ ነው? ኦሮሞ ኦሮሞ ናቸው። ኦሮሞ። እሺ፣ ሁሉም ከኦሮሞ ቤት ሀረግ የወጡ ናቸው?
ሁሉም ሀረጉ ሁሉም እነዚህ የሳቸው ወንድሞች ሀረጋቸው ከኦሮሞ ቤተሰብ ወጡ ናቸው። ኦሮሞ ቤተሰብ ነው። እሺ ጃዝማች ባልቻ የጦር አዝማች ሆነው አዝምተዋል። በዛ ላይ ባዘመቱበት ጊዜ እርሶ ትዝ የሚሉት ነገር አለ ወይ? አሁን ጃዝማች የተባሉት ጊዜ እንደስልትልሽ አለባያለ የለ ዘመቻ ላይ የሰሩት ውለታ ምን አይነት ነው? ያሾማቸውስ ምንድነው? ዋናው ደግ ዘመቻው ላይ ዝና አድርገው የጣሊያን ዋና አበሰሩና የገደሉና የተገቡ እጃዝማች ባልቻ ባነብሶ ናቸው። ባነብሶ ተብሎ የፈረስ ስም የተሰጣቸው በዚህ በጦርነቱ ባገኙት የጀግዱ አርበኝነት ነው። እጃዝማች ባልቻ ተብለው ከአገር ቤት ወደ ሲዳሞ ሲላኩ እጃዝማችነትን ማዕረግ እንደያዙ ወደ ሀገራቸው ገቡ። ወደ ሀገራችን ገብተው እግረ መንገዳቸውን ሁለት ከጣሊያን ከተማረኩት ጣሊያኖች የስራ እንትን ሙያ ያላቸውን ይዘው አገራቸው ገብተው አንደኛ ለቡ ማርያም የምትባለዋን ቤተ ክርስቲያን ተክለው፣ ሁለተኛ ጎራ ጊዮርጊስ ተብሎ የተተከለውን ጊዮርጊስ አሰርተው ለሀገራቸው ለክርስትና ለማዕረግ አብቅተው አልፈው ወደ ሲዳሞ ግዛት ወደ ተሰጣቸው ቦታ ሄዱ። ከዚያ በኋላ ግን ሲዳሞ ነው የኖሩት። ሲዳሞ በኖሩበት ጊዜ ውስጥ ለሀገራቸው አብሯቸው የሄደ አብሯቸው የነበሩትን የማዕረግ ወግ እየሰጡ ቀጃዝማች ተውራሪ፣ ግራዝማች በላምበራስ የሸዛር አገዛዝ ውስጥ ነፃ አውጥተው አገራ ሲዳሞ ገቡ። ሲዳሞ ገብተው ሲዳሞ ላይ የተሰጣቸውን በአስተዳደር ክልል ላይ ያለውን ቦታ መጀመሪያ አበራ የተባለ ቦታ ላይ ነበረ ያረፉት። ከዚያ በኋላ የሶማሌ ዝግጅት ተነስተዋል ተብሎ ሲዳሞ በዚያው በግር በአርሲ በኩል አድርገው አቋርጠው በሀገር ሰላም አድርገው ሀገር ሰላም አድርገው ሀረርን ሶማሌ ከጦርነት ነፃ አውጥተው ቀጥሉ ሀረርን ነፃ አውጥተው ሶማሌን አባረው አርጊሳ ከያዙ በኋላ ይበቃልና ተመለሰ ብለው ብሉ በአርነት ተያዝለውን ቦታ ለምን እለቃለሁ አለቅም በማለት ብዙ ክርክር አደረጉ ይባላል። ነገር ግን ከዚያ በኋላ ባልቻ አይመለስምና አንተ ውረድና መልስ መኮንን ብለው ራስ መኮንን ልከው አንተ ባብል ባልቻ ቁጡ ነውና አይመለስም መልሰ ብለው ራስ መኮንን ልከው ራስ መኮንን መለሷቸው እና ገቡ። ከዚያ ከገቡ በኋላ ቀጥታ በተው አገረ ሰላም ገቡ ደረሱና እዛ ድሮ በነበርክበት ቦታ አበራ አልገባ ብለው አገረ ሰላምን ቆረቆሩ። አገረ ሰላም ተባለ። ከዚያ በኋላ እስከ ቅያሜያቸው እስከ ጃንሆይ ቅያሜ ድረስ እዛው ላይ አቀኑ። አገሩን ከሁሉ ነፃ አድርገው በጣም ጥሩ አስተዳደር አድርገው ነበረ ይባላል። ከዚያ ተመልሰው አገረ ሰላምን ያቀኑና የተቀመጡ ናቸው።
ራሱ ከነር ጋር በጣም ፍቅር ነበራቸው። ከፍቅርም በላይ በጣም ራስ መኮንን ሲናዘዙ ብቻውን 30 ጋሻ መሬት ከአሊ በዳሌ የወረስኩትን ለደጃዝማች ባልቻ እርስ አድርጌ ሰጥቻለሁ ብሎ ሰጥተዋቸው ወደ ደጃዝማች ባልቻ ሰናበተዋቸው እንጂ ምንም ቅያሜ የሚባል ነገር ከራስ መኮንን ጋር የላቸውም። ጋር ምንም ቅያሜ ነገር አንድም ነገር አላቸው የሚባል ነገር ተሰምቶም አይታወቅም። እሺ፣ ትንሽ በስልጣንስ ጥያቄ አልነበረም? በፍቅር ላይ ያሉ ሁለቱም ማለት በፍቅር ላይ ያሉ ስለሰሯቸው አይ እኔ በጣም ያሳደግኩት እኔን በጣም ያገለግለኛል ብዬ ነበረ። ግርማዊነቶ ዳግማዊ ምኒልክ ከእርሶ አይበልጥብኝም መቼስ ምን አደርጋለሁ እያሉ እያዘኑ ነው የሰጠዋቸው እንጂ እሳቸው ጋር አንድም ቅያሜ ያላቸው የሚባል ታሪክ ተሰምቶም አይታወቅም። ፍቅራቸው ቅያሜያቸው ከአፄ ኃይለሥላሴ ጋር በኋላ ያው በአስተዳደር ጉዳይ የተነሳ ትንሽ ተቀያየሙ እንጂ ከራስ መኮንን ጋር አንድም ቅያሜ የላቸው። ማውቃቸውን አሳውሳለሁ። እሺ። ዋና ልጃቸው ልጆቻቸው ሁለቱ ታላላቆቹ አጋፋዎች በረበረ አስፈልቀና በረበረ ለማለው አቶ ተበሰውን ጻድቅ ናቸው። አቤት። ታላላቆቹ ማለት ነው። ታላላቆቹ በረበረ አስፈልቀ እና ተፈሪ ጻድቅ ነው። እና ተፈሪ ወልደ ጻድቅ ተፈሪ ቀጥሎ መለሰ ወልደ ጻዲቅ ነው። ወልደ ጻዲቅ ለማ ወልደ ጻዲቅ ለማ ወልደ ጻዲቅ ለማ ወልደ ጻዲቅ ተፈሪ ወልደ ጻዲቅ እልፍነሽ በቀለች ወልደ ጻዲቅ ሰንዳይ ወልደ ጻዲቅ ወራተው ለነሱ ሞተ አይደለም። እሺ። የፍተራሪ ገብረ መድን ልጆችን ያስታውሳሉ? አስታውሳለሁ። እሺ። ተራሪ ገብረ መድን ልጆች አሳፋ ገብረ መድን አሳፋ ገብረ መድን አሳፋ ገብረ መድን ዘለቃ ወርቅ ገብረ መድን ዘለቃ ወርቅ ገብረ መድን ዘለቃ ሳለህ ናቸው። አሰፋ ታላቅ ነው። አሰፋ ታላሽ ነው። ታናሽ ነው? ታላሽ ነው። የዘለቃ ወርቅ ታላቅ ነው። ማን አለ በእነዚህ በሱ መካከልስ? ነበረ የሰው ልጅ ክቡ ይህን የግራዝማች ገዳን ጥቂት ንገረን ይልሃል። የአባትህን የግራዝማች ገዳን ማን ነው የሾማቸው? የት ነው የነበሩት? ከማን ጋር ነበሩ? ከደጃዝማች ባልቻ ጋር ነበሩ። ከደጃዝማች ባልቻ ጋር ነበሩ። ብሮ ከደጃዝማች ባልቻ ላይ ሳይለዩ የነበሩ ናቸው። ሲዳሞ ውስጥ? አዎ። የስራ ድርሻቸው ምን ነበረ ከእሳቸው ጋር? የስራ ድርሻቸው ከባልቻ ጋር በሚኖሩበት ጊዜ የስራ ድርሻ ቀላል ተሰጥቷቸው አስተዳደር ባሽከረነት አገልግል ነበረ እንጂ ሌላ ብዙ ስራ የላቸው። እሺ። ስንት ልጆች ነበሯቸው? ግራዝማች ገዳ የገዳ ልጆች? እርሱ አምስት ነበሯቸው። አምስት። እሺ። ስማቸውስ? ታላቁ ፋንታዬ ገዳ፣ ፋንታዬ ሙሉነሽ ገዳ፣ ሙሉነሽ ብሩ ገዳ፣
ወበሻ ገዳ ለማ ገዳ ለማ እዚህ ናቸው። የረሳው ነገር አለ። እሺ ግራዝ ማስገዳ ይስራ ድርሻ ግንጃቤት ነበሩ ብሎ ገንዘብ እንትን ቀብረው ነበር ብሎ ሲያወራን ነበር። ግራዝ ማስገዳ ገንዘብ ቤት ነበሩ ብለህ ነበር አንተ ከቀደም ብለህ ትላልች ወጋየው። ግራዝ ማስገዳ ገንዘብ ቤት ግንጃቤት ነበሩ ደጃዝ ማስባሻ ባጃቢ ለሻጃቢ ነበሩ የግቢ ጠባቂ ነበር። የግቢ ጠባቂ አዎ። ሌላም ስልጣንም ነበራቸው እሳቸው። አዎ። እና ትዝሎታል በሌላ የስራ ድርሻ ሲሰሩ ድርሻ ተሰጥቷቸው ስራ የተባሉ ነገር የላቸው። እሺ። የግቢ ጠባቂ ናቸው። እሺ። ወደ አዲስ አበባ ልመልሶት። ወደ ደጃማች ባልቻ አባነፍሶ ሰፈር የሚባል አለ ሁላችንም የመጣንበት እኔም ጋሻቤም ምንኖርበት የባልቻ አባነፍሶ ዘሮች ይኖራሉ እዛ አካባቢ ተብሎ ይወራል። ያ ቦታ ስሙስ እንዴት ነው ሊሰጣቸው የቻለው? እዛ አካባቢ ያሉ ሰዎችም በጣም በብዛት የተዛመዱ ናቸው ይባላል እና ይሄን ትዝ የሚሉት ነገር አለ ስሙ እንዴት እንደተሰጠ እዛ አካባቢ ጋሻቤም ሊረዳን ይችላል ካስታወሰ። ቦታውን አሁን የደጃዝማች ባልቻ የክቡር ደጃዝማች ባልቻ ሰፈር የሚባለውን ሰፈር ስም የሰየመላቸው ማን ነው? እንዴትስ ተሰየመ? አይ ለስላሴ ናቸው ለሰጣቸው ራስ መኮንን ካርት በካርታ ለይተው ለደጃዝማች ባልቻ ተብሎ የተሰጠ ካርታ ውስጥ አለ። ካርታ ውጭ አለ። ምን ይልክ ናቸው የሰጧቸው ወይስ ደግሞ ኃይለ ስላሴ ናቸው? ምን ይልክ? አይ ባሩድ ቤትን እኮ ሾሙ የነበረው ባሩድ ቤትን የሰጡ የነበረው ምን ይልክ? ያሰፈሯቸው ምን ይልክ ናቸው? አዎ በኃይለ ስላሴ ስም ነው። ኃይለ ስላሴ ናቸው ስሙን እንዲሰየም በደጃዝማች ባልቻ ያደረጉ ንጉሱ ናቸው። ሰየሙ ኃይለ ስላሴ ናቸው። በስራ ላይ ያለችው እስካሁን ድረስ የፈረሰውን የፈረሰውን እየጠገኑ በስራቸው ላይ ያሉት በስራቸው በአገልግሎት ላይ ያለች በአገልግሎት ላይ ናቸው። በአገልግሎት ኩራጅ የሩስ የሚባለው ጣሊያን በመጣ ጊዜ አገራችን ለጦርነት እኛ ማለት በአርበኝነት በመታገል እዚያ ተቃይተው ባንዳዎች የሚባሉ የጣሊያን ሰዎች ናቸው ያቃጠሉት። ጠይረጎራጎስ የጊዮርጊስን ቤተ ክርስቲያን ወደፊት ለትውልድ ታሪክ እንድትሆን በምን አይነት ብትያዝ የተሻለ ነው? ብያዝ ጥሩ ነው። አሁን በጥሩ ሁኔታ አቋቋም ላይ ነበር። ቦታው ላይ በሁሉም ቦታ አመቺ ቦታ አሁን ጥሩ አመቺ ቦታ ላይ ወጥቶ ጥሩ ቤተክርስቲያን ነው ተብሎ ነው ማለት የሚታየው። ነገር ግን በአስተዳደር ላይ ዛሬ በጣም ተጽዕኖ ትንሽ ይኖራል። እስላሞች እየተቃረቡ አቋሙ አቀማመጡ አልተመቻትም። የቅዱስ ጊዮርጊስ ቦታ ለቤተ ዘመዱ ያሉት መልእክት ምንድን ነው? ስለዚህ ቤተ ክርስቲያን መሆን የሚገባውን ነገር ለቤተሰቡ የሚያስተላልፉት መልእክት ምንድን ነው? ለቤተሰቡ የሚያስተላልፈው አደራ ጭምር እዛ አሁን ባለችበት ቦታ ላይ በጥሩ ሁኔታ ጉብታ ላይ ስለሆነ እና ለሁሉም አገር ዙሪያ የሚታይበት ቦታ ስለሆነ አቀማመጡ ጥሩ ቦታ ነው። አሁን ጎራ ጊዮርጊስ ከሚባለው ቀርቶ ቆርኬ ተብሎ ተለውጦ አሁን በወጣው መንገድ ላይ ወጣ። በጥሩ ሁኔታ ላይ ነበረ፣ ግን በአስተዳደግ ረዳት በማጣት ትንሽ ጉዳት ያገኘዋል። የደጃዝማች ባልቻ ታሪክ
حاولت مسرات እንዳለበት ምን ይመስሎታል እንዳጋዛል ወሸም በተውዴ ታላይ መታስተላልፈው ነገር አለ ወይ መልክት ለሁሉም ለቤተ ዘበዱም ለሀገሩም ለወገንም በሙሉ የሳቸው ውለታ እንደ ታሪክ ቅርጽ ሆኖ እንዲቀመጥ በተቻለ መጠን በአዲስ አበባም ሆነ በትውልድ ስፍራቸው ምን መደረግ እንዳለበት የራስዎትን መልክት እንዲልኩ አደራ ምን ይላሉ እኔ መልከው አልተ ዋናው ነገር ደጃዝማች ባልሻ የተወለደበትም ሆነ ያሰሩትም ቤተክርስቲያን ሆነ ሁሉም ነገር ማለት ዙሪያውንም አገምጃ አሳይተው ባንድም ሰው ላይ ገባው ባንድም ባገር አሳላለኝ ባብል ላይ እንዳጠቃ ያደረጉት ደጃዝማች ባልሻ ባደራ ጀምር ነው እዛ ላይ እንትን ብለው ግን እኔ አሁን እግዚአብሔር ረዳችው ዘራችን የሆነ ሰው የሆነ በሁሉ ሁሉም እዛ ተረባርቦ እዛ ላይ ትልቅ ሀውልት ሊሰራ በጣም ስማቸውም ሆነ ታሪካቸው ቋሚ ጥሩ ይሆናል ብዬ ገብታለሁ። እዚህ ላይ እርሶም አደራ ሊሰጡ የሚገባ ወይም ሊያተኩሩበት የሚገባ ለቤተ ዘመዱም መልእክት እንዲልኩ ለአካባቢውም ሰው ለመላው ኢትዮጵያም እንዲልኩ አዲስ አበባ ላይ በተለይ የሳቸው ስም ያለበት አካባቢ ላይ አንድ ሀውልት የሳቸውን የሚወክል እንዲሰራ አደራ እንዲሉ ጠይቃለሁ እና ይሄ መልእክቶትን እስቲ ለኢትዮጵያ ምዝ በሙሉ እንዲያስተላሉ አሁን ዛሬ እግዚአብሔር በሸበ የሰጠው ስማቸው እና ዋና ሀውልታቸው መነሻ ሆኖ የቤተ ክርስቲያኑ ሆኖ ዛሬ አደራ የሚባሉበትም በደጃዝማች ባልሻ ስም አደራ ለማለት በሚቻለው ዛሬ አበበ በሸሻ ነው እንጂ ሌላ ሰው ማንም ሰው ምንወክለው ሰው አላለም። ነገር ግን ወኪል እግዚአብሔር ያወጣዋልና እግዚአብሔር የሰጠው ነው እና ሚሰራ አደራውን ጭምር ቢያቃናልን ኖሮ በጣም ስሙ ጥሩ የእሱም ስም አብሮ ይነሳል፣ ስራው አብሮ ጥሩ ይካሄድ ነበረ ብዬ ነው አደራ ብለው። እንግዲህ እንደሚሉኝ ከሆነ ጋሻቤ ይህንን አደራ ይዘው ለጠቅላላ ትውልድን አስተባብረው ይህንን እኛ አሁን የተነጋገርነውን ትልቅ ሀውልት እንዲሰራ በጋሻቤ በኩል እንዲካሄድ አደራ እያሉ ነው ለሁሉ ቤተሰብ ኢትዮጵያውያኖች በሙሉ። የቤተሰብ አደራ በእግዚአብሔር ደውላ የሰጠው ሰው መቼም በራሱ አደለም እግዚአብሔር ስለዳው ነው። ይህን ሀሳብ ተቀብሎ በወክሩ ሁሉም ቢቻቻል እና አንድነት ብረባረብበት እና ይህን ነገር ቢሰራ ጥሩ ነገር ነው ብዬ ነው ባስበ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ጋሻቤ። ይህን በተመለከተ ትንሽ የራስን ሀሳብ ብታክልበት፣ ምክንያቱም ከአሁን በፊትም ውጭ ያለው ጋሻቤ በጣም ሞክሮ ለማስተባበር ላይና ታች እያለ ነበር የሚል ወሬ ሰምቼ እኔም ለመተባበር ፈልጌ ነበረ፣ ግን እድሉን ስላላገኘው እና ጋሻቤ እዚህ ላይ የራስን ሀሳብ ብከትል። እሺ፣ መቼስ ጋሼ አሁን እግዚአብሔርን አስቀድሟል። ለሱም እግዚአብሔር ነው እድሜ የሰጠው። ዛሬም እኛ እግዚአብሔር መቼስ በዚህ ቦታ አስቀምጦን ከሱ ጥያቄ ከሱ ጋር ተወያይተን ጥያቄውን መልሶልን ስንወያይ ይሄ ከእግዚአብሔር ነው። እሱ አስቀድሞም የእግዚአብሔርን ስም ስለጠራ የእግዚአብሔር ስም ከቀደመ እግዚአብሔር ይረዳናል። በባንቱ በሚባል ስፍራ ላይ እህታችን ዝምታ ወርቅ አንድ ሀውልት በግሏ አሰርታለች። ለክቡር ደጃዝማች ባልቻ ሀውልት ዝምታ ወርቅ ነጋሽ የምትባል እህታችን አንድ ሀውልት በራሷ ወጪ ማንንም ሳትጠይቅ በራሷ ወጪ ሀውልት አሰርታ ክቡር ማናቸው ፕሬዚዳንት ግርማ ወልደ ጊዮርጊስ ክቡር ደጃዝማች ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ ሄደው መርቀው እኛም በተገኘንበት ሀውልቱ በመሰራቱ እሷንም ባርከን እግዚአብሔርን ባርከን ከዛ ተወጥተናል። ከዛ አልፎ ግን አንተ እንዳልከው አሁን ባነሳው መሰረት በአዲስ አበባና በሰፈራቸው
በሰፈራቸው እና በአዲስ አበባ በደንብ በሚታወቁበት በጣም ዝናቸው በተነገረበት አካባቢ አንድ ሀውልት ለመስራት በተለይም ኮካኮላ ስኩዌር ላይ ማመልከቻ ጽፌ ማዘጋጃ ቤት አግኝቻለሁ እና የሚሰጡ መስለው ብዙ ተመላልሻለሁ። አሁንም ማመልከቻ እዛ ቦታ ላይ አለ። የእግዚአብሔር ፍቃድ ቢሆን አሁንም ያልከውን ይዘን አንድ ላይ ለሳቸው መታወሻ ሚሞሪ የሚሆን ዋና እንትን የባልቻ ሀውልት ተብሎ የሚጠራ ለመስራት ቢያበቃን በጣም ጥሩ ነው፣ ደስ ይለኝ ነበር። ይሄንን ደግሞ በህይወት እንዳለ ጋሼ ብሩ እንዲያይ ሮጥ ሮጥ ብዬ ነበር። እኔም እንግዲህ የእግዚአብሔር ፍቃድ ሆኖ በሀውልት ላይ ማን ነው በስኩዌር ላይ ምንም አይነት ሀውልት የግለሰብ አይሰራም ብሎ መንግስት አንድ መመሪያ ሰጥቷል ብለውኝ እዛ ላይ ነው የቆምኩት። እና ወደፊት ግን እግዚአብሔር ቢፈቅድ እናደርገዋለን ብዬ ነው የማስበው። እና ይሄ የእግዚአብሔር ፍቃድ ይሁን። በጣም አመሰግናለሁ ጋሽ አቤ። አሁን ያልከውን በተለያየ ጊዜ ሰምቻለሁ። ያንተን ድካምና ልፋትን በጣም ማደንቀው ነበረ። አሁን በአካል አግኝቼ በዚህ ጉዳይ ላይ ለመወያየት ስለበቃን በጣም ደስ ብሎኛል። ግን እህታችን ወይዘሮ ዝምታ ወርቅ ነጋሽ ባንቲ የሚባል ቦታ ላይ አሰርተዋል ብሏል እና ባንቲ የት አካባቢ የምትገኝ ቦታ ነች? ኦኬ፣ የእሳቸው ቀብር የተገኘበት ቦታ ነው። የእሳቸው የክቡር ደጃዝማች ባልቻ ጣሊያን እንደገደላቸው አንስተው እዛ ቦታ ላይ ነው የቀበሯቸው። እዛ ቦታ ላይ የተቀበሩበትን ቦታ ፍለጋ እኔና እሷ ወይዘሮ ዝምታ ወርቅና እኔ ብዙ ብዙ ድካም አድርገን አገኘን። ምልክቶቹን አገኘን እና አስተማማኝ የሆነ ምልክት ነው። ጉርጓዱ አጠገብ አንድ ወይራ አለ። አንድ ወይራ አለ። እሱ ስታገኙ እሱ የእሳቸው መቃብር ቦታ መሆኑን እወቁ ብለው ምልክት አባቶች ነገሩ። ቀጥታ ሄድን። እንደተባለውም ጉርጓዱ ባዶ ነው፣ አጠገቡ ግን ወይራ አለ። ያንን ወይራ ካረጋገጥን በኋላ እሳቸው የተቀበሩበት ቦታ መሆኑን አረጋገጥን። አስከሬናቸው እዛ ውስጥ ግን የለም። ከዛ ወጥቶ እዚህ ስላሴ ገብቷል፣ አርበኞች መቃብር እና ያንን ካረጋገጥን በኋላ እሷ ከፍተኛ ገንዘብ ወጪ አድርጋ ሀውልቱን አሰርታለች። የምንወዳት እህታችን ለቤታችንም ያለች አንድ እሷ ለሁላችንም ደራሽ የሆነች እሷ ናት። በጣም ጥሩ ጋሽ አቤ፣ በጣም አመሰግናለሁ። አሁን እርስዎ ቅድም የጠቀሱት ትልቅ ጉዳይ አለ። ይሄ ነገር የተወሰነ ቦታ ላይ መዋል የለበትም። በዋና ከተማው አዲስ አበባ ላይ በተለይ አሁን እርስዎ የጠቀሱት ቦታ ላይ የእሳቸውም ስም ከጥንትም ጀምሮ የነበረበት ቦታ ነው። እዛ ላይ እንዲሰራ እኛም የተቻለን ግፊት እናደርጋለን። አንተም በጀመርክበት ሁኔታ እንድንቀጥል በጋራ ይሄ ነገር የሁላችን እስከሆነ ድረስ አሁን አንድ መልእክት እንድታስተላልፍ ፈልጋለሁ ለቤተ ዘመድም ለኢትዮጵያም። እውነት ኢትዮጵያ ላይ ደጃዝማች ባልቻ የዋሉት ውለታ ሁላችንም የሚሰማን ከሆነ እችን የእሳቸውን ስም ለማስጠራት ለማድረግ ሁላችንም መተባበር አለብን እና ለቤተ ዘመዱም ለአካባቢም ሰውም እንዳው መልእክት ብትልክ፣ አደራ መልእክት ብትልክ እንዲተባበሩን ይህን ጊዜ ሰጣ ኖራል። በጣም አመሰግናለሁ። ደጃዝማች ባልቻ የዘመዶቻቸው አባት ብቻ አይደሉም፣ የሞላው የኢትዮጵያ አባት ናቸው። በጣም የተመሰገኑ ገበየው ቢሞት ተተካ ባልቻ ተብሎ የተነገረላቸው ሰው ናቸው። በዚህ ላይ ሌላ ልጨምርልህና እና ስለዚህ ለኢትዮጵያ ሕዝብ ወገኖቻችን በሞላ ለኢትዮጵያ ሕዝብ ወገኖቻችን በያሉበት አሜሪካን ላሉ፣ እንግሊዝ ሀገር፣ በአውሮፓ ላሉት ሁሉ የምናስተላልፈው መልእክት ምናልባት የእናንተ ሁሉ ጥያቄ የጠየቅነውን ቦታ የሚያሰጠን ሆኖ ይገኝ ይሆናል። ስለዚህ እናንተም ግፊት እንድታደርጉልን እንፈልጋለን። ይሄ የኮካኮላ ስኩዌር ምንም የተደረገበት ቦታ አይደለም። ስለዚህ እሱን ነበር እኔ የጠየቁት እና በህይወት ኖሮ እሱ ደግሞ እንዲያይም ፈልገን ነበር። የእግዚአብሔር ፍቃድ ሆኖ እስካሁን ድረስ አልሆነም። ወደፊት ግን ይሆናል ብለን እናስባለን። በጣም ጥሩ፣ በጣም አመሰግናለሁ። እንግዲህ መልእክቶትን ለመላው ዓለም አስተላልፋለሁ፣ ለቤተሰቡም ጭምር። ኢትዮጵያኖችም እውነት ለዚች ሀገር ውለታ የሰሩትን አባቶችን እናቶችን የማስታወስ ኃላፊነት ስላለብን ታሪክን አያይዘን ለሚመጣው ትውልድ ማስተላለፍ ስላለብን ይሄን ጉዳዮች በአጥኖት ሁሉም እንዲከታተለው እናስተላልፋለን። ለሰጣችሁን ጊዜ በሙሉ
እግዚአብሔር አክብርልን እድሜና ጸጋውን ይስጥልን በጣም ነው ማመሰግነው እዚ እዚ ላይ እሺ ባልሻይ ደረሰላችሁ ድረስ ብዙ ብዙ ለበረ ብዙ ጫወታይ ተደረበ ተጫወቱ እሺ ባህረ ላይ ባደረጉት በስዋሌ ጦርነት ላይ ያደረጉላቸው ላባሽ ያገሬ ህዝብ የዋለላቸው ዘፈን ነበረ። እሺ ትዝሎታል? እንደ ትንሽ ቢያንጎራጉሩልን ትዝሎታል? ያንን ቢያንጎራጉሩልን ትንሽ የቻሉትን ያህል የቻልከውን ያህል እንጉርጉሮ ውስጥ ግጥሙን ግጥሙን በቡይላሊ አባልሻ አሱማሌ ከንቆቤ ኑራቻ ተብሎ ተዘፈናላቸው። በጣም ደስ የሚል በጣም ደስ የሚል እስካሁን ትዝታው አለበት አለ እነርሱ። ያኔ በሶማሌ ጦርነት ጊዜ ላደረጉት ጦርነት ውለታ የተዘፈናላቸው ነው። በቡይላሊ አባልሻ ሶማሌ ከቆቢ ጉራቻ ሶማሌ ከቆቢ ጉራቻ በጣም በጣም ቆንጆ። ሌላ ስትዝ የሚሉት እንደው ከትዝታ ማደር እንደው ትዝ የሚሉት ካሉ ስለሰ በቸው ላይ ደግሞ ተዘፈናላቸው ነበረ። ባልሻ ባልሻ ሂሎላዴስ አሽከረላዴስ አባ ነፍሶ ባልሻ ባልሻ ሂሎላዴስ አሽከረላዴስ ብሎ ተዘፈናላቸው። አሽከር ለባሉ ለተዘፈነ አሁን አሁን አንድ ነገር ትዛለኝ ቅርታ ወደኋላ እንዳልመልሶት ይሄ ካሉት በኋላ የደጃማች ባልቻ የመጨረሻ የረፍት ጊዜያቸው እንዴት ነበር? መጨረሻ ላይ የረፍት ጊዜያቸው እንዴት ነበር? እንዴት ነበር ያሳለፉት እስከ ሞታቸው ድረስ ማለት ነው? እኔ በኋላ ባልቻ የሞቱት አማማታ ወደቁበት አይደለም እንዴ? በግዞት ወደ በቾ ሄዱ አይደለም? ከስራ ተወግደው እና ከኋላ በኋላ እንዴት ነበር ኑሯቸው? እዛ የነበረው በርሻ ነው? በምን ነበር የሚኖሩት? የትኛው እኮ መጨረሻው ሰዓት ላይ ጋሽ ብሩ መጨረሻ ሰዓት ላይ ከመጣቸው ደርጉ ነበረ መንሻ የሚባል ቦታ ላይ ነበረ። እዛ ነበረ መጀመሪያ የተቀመጡበት የነፍስ እረፍት ነበረባቸው። ከዚያ ማለት እጅግም ግዞት እንደነበሩ ይወራ ነበረ እና ግዞት ላይ እንደነበሩ ይወራ ነበረ። ለምንድን ነው ያ ግዞት ሲመጣው? ለምን መጣ ያ ግዞት? ለምን መጣ? በምን ምክንያት ሆነ? ኃይለ ሥላሴ ጋር ኃይለ ሥላሴ ጋር መጣው። ባልሻን አንስተው ኃይለ ሥላሴ ባልሻን አንስተው ወደ ወላይታ ተዛወር አሏቸው። ወደ ተዛወር እንዴት እኔ ይሄን ሁሉ አቀና ኖሬ ደክሜ ናል ተቀምሼ እንዴት ወደ ወላይታ ዛወራለሁ በማለት የተነሳ የሰዳሞን ጦር አሳልፈው ተነሱ ባልሻ። ሲዳሞን 30,000 እንደሱ ነው እንደ ጋሼ። እኛ እኮ እንደዛ አይደለም ታሪክም የተጻፈው። አንዳንድ ታሪክ ጸሐፊዎች እንዲሁ ጠቆም እንዳደረጉት ኃይለ ሥላሴ ጋር በነበራቸው ከኃይለ ሥላሴ ጋር ፍቅር ናቸው። ነገር ግን በመጨረሻው ከኃይለ ሥላሴ ጋር ትንሽ ተቃውሞ ነበር። እሱ ነው ቅሬታ መጣ እኮ እሱ ነው። አዎ ቅሬታ መጣና ደጃዝማች ባልቻን ሻሯቸው። ከዛ ሽረው ለምን ሲዳሞ ቀየሩ? ከሲዳሞ ቀየሩ ይለው ሲሻሩ ነው ወታደር ማለት ነው። ሳይሻሩ በፊት አትነግስም በማለት ነው። አንተ አልጋ ወራሽ መሆን አይገባህም እያሱ አለ በማለት ነው አይደለም? አስታውስ እስቲ
ይሄ ሳቸው ለማሳሰ ያሉ እና የተከሱ ናቸው። የተከሰ ነው? አዎ የተከሱ ናቸው። እንጂ ሳቸው አላሉም እንደዚህ? እንጂ ለኢያሱ አላደሉም ወይም አላገዙም ሳቸው? አይደው ለማድረግ እኮ ነው። ያው ከዛ ተነስ እንዳዛ ይሄ ማለት አድሎ ነው። አድሎ በአድሎ የተነሳ ነው። አድሎ ሆኖ ነው። እንዴት ከዛ ተነሳሉኝ ነው እንግዲህ ምንድነው? ከዚያ ደግሞ ለምን እንዳሳለሁ ነው። እሺ ብቻ ነገሩ ታሪክም እንደተጻፈው ጋሼ፣ ታሪክ እንደተጻፈው በኢያሱና በኃይለ ሥላሴ መካከል ማለው ኢያሱ በስተቀር አንተ አልጋውራሽ አትሆንም ስላሏቸው ነው ይባላል። ደጃዝማች ባልቻ፣ አንተ ይህን ረሳህ። ቅራኔው ለዚህ መነሻ ነው። ከዛ መነሻ ነው መነሻ ነው ያኔ ያመጣ ኃይለ ሥላሴ እዛ እንደነበሩ ባልቻን ለማስነሳት እና እንትን ለማለት እንትላሉ። እሺ እንግዲህ በጣም እናመሰግናለን። በተረፈ በሌላ ጊዜ ከጋሸበ ጋር የቀረውን ፕሮግራም እና ከማማል ፍዬ ጋር እናካትትና በሰፊው እንትናለን። እርስዎ ለሰጡን ጊዜ ለሰጡን ጥሩ ትምህርት እግዚአብሔር ይስጥልን፣ እድሜና ጤናውን ይስጦት። በጣም እናመሰግናለን። እንግዲህ እዛች ላይ እንድታቀጥለ ታርሞ ይሆናል። እኔ እንግዲህ የፍተራዲ ሳህለ ሚካኤል ሳፎ የደጃዝማች ባልቻ የወንድማቸው የልጅ ልጅ አንድ ቀንጫም ነው። አንተም ራስህ የደጃዝማች ባልቻ የወንድማቸው የበረንበራስ ፈለቀ የልጅ ልጅ ነህ እና እንደዚህ ነው የቤተሰብ አመጣጣችን። ጋሼ ደግሞ የግራዝማች ገዳ የገዳ ልጅ ነው። ብሩ ገዳ ይባላል። ሌሎች ወንድሞቹንም ቅድም ጠቅሶልሃል። እንደዛ ነው። እዚህ ቅድም ያገኘናት የጋሽ ብሩ ልጅ ናት። እኔ ወጋየሁ እላታለሁ እና እሱም ወጋየሁ ነው የሚላት እና ወጋየሁ ብሩ ትባላለች። ብዙ የልጅ ልጆችም እዚህ ታይተዋል እና እግዚአብሔር እንግዲህ ለጋሼ ፍጻሜውን ያሳምርለት። ወንድሙ ልጆቹ ጥሩ ጥሩ ልጆች አሉት። ይኸው እዚህ ቤት አረፍ ብሎ እያስተዋለ ነው። ዛሬም ደግሞ ለእንዲህ አይነቱ ጥያቄ ይሄ እግዚአብሔር ጥሩ ነው ጋሼ። ረቢ ጉዳ ረቢ ጉዳ አይደለም። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ረቢ ጉዳ አዳ ስሜ ወጋየሁ ብሩ እባላለሁ። ስሜ ወጋየሁ ብሩ እባላለሁ። ስምንት እህትና ወንድም አሉ። ስማቸው ጀመራ እኔ ነኝ። እሺ። ከኔ የሚቀጥለው የለም። ግርማ ብሩ አለ። እሺ። ውዳሴ ብሩ አለች። ኤልሳቤጥ ብሩ፣ ሂሩት ብሩ፣ ብንያም ብሩ፣ ዳዊት ብሩ። በጣም ሰፊ ቤተሰብ ነው። ሁሉም በአዲስ አበባ ነው ያሉት? አዎ አዲስ አበባ ነው። በጣም ጥሩ። አንድ ብቻ ነች ዲላ ያለችው። ኦኬ። ታዲያ ሁላችሁም ትውልዳችሁ ድላ ነበረ መጀመሪያ ወይስ በየአዲስ አበባ በየክፍለ ሀገሩ ነበር? ቢኮዝ ምክንያቱም የእኛ ዘመዶች በየክፍለ ሀገሩ ተበታትነዋል። አሁን እኛ ሀረርጌ የተወለድነን ግማሹ አዲስ አበባ እንደዚህ ያልን ነው። እና ሁላችሁም ድላ ነበራችሁ ወይስ አዲስ አበባ ውስጥ ነበረ? እኔ የተወለድኩት አገምጃ ቀኝራ ነው። አገምጃ? አዎ። ግርማም እዛ ነው የተወለደው። ሌሎቹ የቀሩት በሙሉ ሲዳሞ ነው የተወለዱት። ምን ትዝ ይሎታል ሲዳሞ ውስጥ? ሲዳሞ ውስጥ ብዙ ትዝታ አለን፣ ብዙ ትዝታ አለን። እንግዲህ ቤተሰቡ በሚመጣበት ጊዜ ሰፊ ቤተሰብ ነው። ከዚህም በሚሄዱ ጊዜ ቤተሰቦቻችን ጋር ያርፋሉ። አሁን የጠሯቸው በሙሉ እኛ ቤት ያርፋሉ እና ቤተሰቡ ሰፊ ስለሆነ የሚመጣውም እንግዳ ሰፊ ነው። በጣም ደስ የሚል ህይወት ያለው እዛ ነው። በጣም ጥሩ። ትዝታችን እዛ ነው ያለው። በጣም ጥሩ። አሁን መጨረሻ አሁን ሰዓታችንም እየሄደ ስለሆነ መልእክት እንዲያስተላልፉ እንፈልጋለሁ። ስለ ደጃዝማች ባልቻ አባ ነፍሶ፣ ስለ ሀውልቱ በተመለከተ አዲስ አበባ ላይ ጋሻቤ ብዙ ሙከራ አድርጓል። አሁንም ከእግዚአብሔር ብርታት ጋር እየጠነከረን እሱ ነው እያሰባሰበን ያለን። ቤተሰብ እንዲተባበር ዘመዶች በሙሉ የአካባቢ ሰዎች እንዲሁም ኢትዮጵያኖች በሙሉ ምክንያቱም እሳቸው ለሀገር ያበረከቱት ትልቅ ውለታ ነው።
ስም በአጼ ምኒልክ ይሁን ስም በንጉስ ኃይለ ሥላሴ ይሁን እንጂ ትልቁን ስራ የሰሩት እነ ደጃማች ባልቻ ናቸው። ውለታ ይገባቸዋል ትልቅ ሐውልት እንዲሰራ መልእክቶት እንዲያስተላልፉ። አዎ ስለ ደጃዝማች ባልቻ በርግጥ አባቴ ብዙ ነው ታሪክም ያቀው አሁን ደክሞ እንደዚህ አንዳንድ ነገሮችን ለኛ የሚነግረውንም እንትን ይያለ ነው እንጂ በጣም ብዙ ታሪክ ነው። ብዙ ሰፊ ቤተሰብ ነን ግን እንደ ስፋታችን ሁላችንም ተበታትኖ የሚኖር ነው ህይወት ያለው ነው በሙሉ። ስለ ደጃዝማች ባልቻ ሐውልት ደግሞ ብዙ እንትን አለን ብዙ ምኞት አለን ብዙ ሐሳብ አለን ግን ተባብሮ እዚህ ያለው ብቻ ሳይሆን የባልቻ ዘር የተባለ በሙሉ ከባልቻም ደግሞ የሮባ ዘር ባልቻይ ማን ነው የሳፎ ነው ሳፎ ማን ነው የሮባ ነው ሮባ የዚህ ሁሉ ግንድ ነው እና የጠቅላላውን በህብረት አንድ ላይ ከተባበረን እንኳን የባልቻን ሐውልት ሌላ መስራት ይቻላል። ሰፊ ቤተሰብ ነው ያቀን ጉዳይ ነው እንጂ መንግስት ተፈቀደ እንኳን የባልቻ ሌላ መስራት የሚችል ቤተሰብ ነው ያለው። እግዚአብሔር ይርዳንና ባለው አቅም በሙሉ ሁሉም እንዲተባበር እንጠይቃለን። ትብብሩን እግዚአብሔር ይጨመርበት። አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ በሚቀጥለው እንገናኛለን። በብሩ ቤተሰብ በባልቻ ስም እናመሰግናለን። እኔና አበይ ኦኬ እናመሰግናለን። እግዚአብሔር ይስጥልን። ለዛሬ ነጻነት ላበቁኝ ወገኖቼ